ሰላም ሰላም ፋሚሊ እንደምን አላችሁ? አሩናይ ነኝ። ዛሬም በተለመደው ባሪ ፋሪ ቪዲዮች ተመልሼላችሁ መጥቻለሁ። ልክ እንደዚህ አይነት ትኩስ ዜናዎችና ጥሩ ጥሩ መረጃዎች እንዲደርሳችሁ ይህንን ቻናል ሰብስክራይብ ማድረግ እንዳይረሱ፣ እንዲሁም ቪዲዮውን ስትጀምሩት ላይክ ማድረግ እንዳይረሳ። ወደ ቪዲዮ። በጣም አመሰግናለሁ የተከበረው ምክትል አፈ ጉባኤ። ብጨርስ ችግር የለው፣ የጋራ ችግራችን ለመፍታት ነው እያቀረብኩ ያለው። ከአስቸኳይ ጊዜ አዋጁ ከታወጀበት ጊዜ ጀምሮ በአዋጁ ስነስረት በተግባር እንደሚታየው የተከበሩ የስነ ስርዓት ጥያቄ ዝም አለ። ስነ ስርዓት ጥያቄ የስነ ስርዓት ጥያቄ ሳጥሮ ካነሳሁት ውጭ ሌላ ማሳሰቢያ ካለ? ሌላ የማነሳው አንደኛ ከአዋጁ ውጭ ሌላው እያነሳ የተከበሩ ምክር ቤት አባል መንግስትን ከስልጣን እንወርድበት ነው። መንግስት ከስልጣን መውረድ የሚችለው በምርጫና በምርጫ ብቻ ነው። ሶ ይሄ ትክክል ስላልሆነ ቢታረሙ የሚል ሀሳብ ለመስጠት ነው። አመሰግናለሁ። በጣምራቱ አጠቃለሁ፣ ወደ ሚቀጥለው እንሄዳለን። በአጠቃላይ እኔ ከንትኑ ከአዋጁ መንፈስ አልወጣም። አሁንም ያልኩት ይሄ ክልሉን ለማስተዳደር የቅቡልነት ችግር ስላለ ሁሉንም በማሳተፍ የጋራ መፍትሄ መፈለግ ይቻላል የሚል እምነት ስላለ ነው። ችግሩን በዘለቄታው ለመፍታት አሁን በአዋጁ በተግባር በዋለባቸው ጊዜ አንድ ሲንግላው ታደርጎ አንድ ብሔር አባላትን እንዲህ ለጥቃት በሚያጋልጥ መንገድ መሆኑ ራሱ ምን ያህል አስከፊ ነገር እንዳለ የሚያመለክት ነው። ሌላው አምስተኛ ማነሳው አሁን በአማራ ክልል በሚታየው የተቃውሞ እንቅስቃሴ ዋነኛ ተዋናዮች አርሶ አደሮች፣ ወጣቶች፣ ሰፊ የከተማ ነዋሪዎች ናቸው። ዋነኛ ጥያቄያቸው ሰርተን እንድንኖር ሰላም አትንሱን፣ የደረስንበት ላለው እየደረሰብን ላለው በደል ፍትህ ይሰጠን፣ በነፃነትና በዲሞክራሲ መንገድ ሀሳባችንን እንግለጽ ወዘተ የሚሉ ናቸው። አሁን ግን በተገላቢጦሽ እየሆነ ያለው ይሄ የራሳቸው ጥያቄ ሆኖ እያለ ሌሎችን ክልሎች አገይንስ አማራ ሞቢላይዝ ለማድረግ በተለይም ደግሞ ከኦሮሞ ሕዝብ ጋር አንዳንድ የሚነሱ አገይንስ ኦሮሞ ይገቡኛል፣ እዚህ ቤትም ጭምር የሚነሱ ሰምቻለሁ። ሕዝብን ከሕዝብ የሚያጋጭ እኛ እናልፋለን፣ ነገር ግን ሕዝብን ከሕዝብ የኦሮሞን ሕዝብ ልክ በአማራ ላይ ለማነሳሳት የሚደረጉ በመንግስት ደረጃ ኃላፊነት የጎደለው ነገር ነው እና መታረም አለበት። የምክር ቤት አባላት ይህንን አዋጅ ማጽደቅ የለባቸውም። ይህ ሆኖ የሚጸድቅ ከሆነ ይህ በአማራ ላይ እንዲፈጸም የታዘዘ ስነስርዓት ጥያቄ ያለ የጊዜ ካልሆነ በስተቀር በየተራ ለሁሉም የሚደርሰው ይሆናል። ስነስርዓት ብታስጨርሱ ጥሩ ነበር። ይበቃውታል። የሰጡትን ማሳሰቢያ ስላልተቀበሉ በዚህ ብናበቃና ሰባተኛ የወሰደ ሰው ሰባተኛ አሁንም ካለፉት አምስት ዓመታት ስህተቶቻችን ጥፋቶቻችን መማር አለመቻላችን ነው። ያለፉት አምስት ዓመታት ያሳዩን አሁን በስልጣን ላይ ያለው መንግስት ራሱ ፖለቲካዊ ችግር ይፈጥራል። ያንም ፖለቲካዊ ችግር ፖለቲካዊ በሆነ መንገድ ከመፍታት ይልቅ በወታደራዊ ኃይል ለመፍታት ይንቀሳቀሳል። ይህ አሁን ያለው መንግስት ባህሪ ሆኗል። ፖለቲካዊ ችግሮችን በወታደራዊ ኃይል በጠመንጃ መፍታት ቢቻል ኖሮ በአሁኑ ወቅት ኢትዮጵያ ምናልባትም በምድር ላይ ሰላም የሰፈነባት ሀገር ትሆን ነበር። ፖለቲካዊ ጉዳዮችን በኃይል ለመፍታት በርካታ የአስቸኳይ ጊዜ አዋጆች ታውጀው ተተግብረዋል። ቁጥር ስፍር የሌላቸው ወታደራዊ ኮማንድ ፖስቶች በሁሉም የሀገራችን ክፍሎች በተለያዩ ጊዜ ተቋቁመው ተንቀሳቅሰዋል። ነገር ግን አንድም ያቃለሉ ችግር የለም። የተወሰነ የሰላም ፍንጭ የታየው
በፖለቲካዊ መንገድ ለመፍታት በተሞከረባቸው አካባቢ ብቻ ነው። ለምሳሌ የትግራይን ጦርነት መውሰድ እንችላለን። ከብዙ እልቂት በኋላ ከብዙ የጋራ ጥፋት በኋላ ፖለቲካዊ ውይይት ሲጀመር ያ ጥፋት ወደ መገታቱ ሄደ። የኢትዮጵያ አስከፊው ጦርነት በታሪኳ የቆመው በፖለቲካዊ መንገድ ነው። አሁን በአማራ ክልል የተፈጠረው የተቃውሞ እንቅስቃሴ መሰረታዊ ምክንያቱ በሚገባ መታወቅ አለበት ብያምናለሁ። የአማራ ህዝብ ምናልባትም በሴንትራል በማዕከላዊ መንግስት ተቋማት የበለጠ ያደላ እንደሆነ እንጂ የመከላከያ ሰራዊትን ወይም የሆነውን አካል ለመቃወም ፈልጎ ያካሄዳል። ይህ መሰረታዊ ምክንያቱ የብልጽግና መንግስት የፖለቲካ አመራር ውጤት ነው። ምንም ልንሸፋፍለው አይገባም የልመታል። አንዱ ከባለፉት ስህተቶቻችን መማር ያለብን የሚመስለኝ የህዝብ የሰፊው ህዝብ ጥያቄ ሆኖ ወደ ጥፋት የሚያመሩ ችግሮችን ሰከን ብሎ አይቶ ከመፍታት ይልቅ የጥቂት ቡድኖች አድርጎ የመመልከት ክብረ ነክ የሆኑ ፍረጃዎችን በማህበረሰብ ላይ በማሳረፍ የበለጠ ህብረተሰብ እንዲቆጣ የማድረግ መንገድ የበለጠ ጥፋቱን ያባብሰዋል የሚል እምነት አለ። ይህ መጀመሪያ የብልጽግና መንግስት ጠንካራ ደጋፊ ነበር። ለሁላችንም ግልጽ ነው፣ ጠንካራ ደጋፊ። በሂደትም ተስፋ የተጣለበት የለውጥ እንቅስቃሴ አቅጣጫውን መሳቱን ሲገነዘብ የመንግስት ስህተቶች እንዲታረሙ አጥብቆ የጮኸ ህዝብ ነው። አጥብቆ ይሁን እንጂ ስህተቶቹ ከሚታረሙ ይልቅ ተባብሰው በኢትዮጵያ የቅርብ ጊዜ ታሪክ ሆኖ በማያውቅ ደረጃ እንደውም በማንነት ላይ የሚደርስ ጥቃትን ተቃውሞ የታገለው ለለውጥ የታገለው ህዝብ የአማራ ህዝብ ማንነቱን መሰረት ያደረገ ጭፍጨፋ በተከታታይ ተፈጸመበት። ከሚኖርበት ቀዬው በገፍ በመቶ ሺዎች የሚቆጠሩ መጠጥ ተፈናቀለ። እድሜ ልኩን ያፈራውን ሀብትና ንብረት በየቦታው ትቶ በመፈናቀል ለጉስቁልናና ለውርደት የተደረገበት ሁኔታ ተፈጠረ። ይህም ታርሞ ሰብአዊ ክብሩ እንዲጠበቅ፣ በማንነቱ ላይ የተመሰረቱ ጥቃቶች እንዲቆሙለት በሰላማዊ ሁኔታ መንግስትን ደግሞ ደጋግሞ ሲጠይቅ ይኖራል። ነገር ግን ለመንግስት ያቀረበው በሰላም የመኖር እና የፍትህ ጥያቄ ሰሚ ሊያገኝ ቀርቶ መንግስት በሚሰጣቸው የተለያዩ ፍረጃዎችና የተዛባ ትርጉም ከጊዜ ወደ ጊዜ ጥቃቱ ተባብሶ አማራን እረፍት መንሳት፣ ማፈናቀል፣ ሰበብ ፈልጎ መግደል፣ ማንገላታትና ማሰር ወዘተ። የተከበሩ የምክር ቤት አባል ከአዋጁ ጋር ተያያዥነት ባላቸው የአዋጁን አስፈላጊነት ነው እንትን እያልኩ ያለው። ትኩረቱን ወደ አዋጁ አድርገው። እሺ። የመንግስት ተቋማት ተልዕኮ ያለ በሚመስል አቋም ማስከፊ ሁኔታ እየተጋፋበት ይገኛል። ስለሆነም አሁን እየተካሄደ ያለው የአማራ ህዝብ የተቃውሞ እንቅስቃሴ እኔ የምወክለው ጥቂት ቡድን ወይ ጽንፈኛ ወይ ምናምን የለም፣ የምወክለው የአማራ ህዝብ ነው። የአማራ ህዝብ የተቃውሞ እንቅስቃሴ የተጠራቀመ ግፍና በደል የወለደው ቁጣ ነው። የአማራ ህዝብ ከምር ተቆጥቷል። የተቆጣ ህዝብ ደግሞ በኃይል በወታደራዊ መንገድ ማሸነፍ አይቻል። በእውነቱ ይህን ችግር በቅርነት ለመፍታት ከተፈለገ መፍትሄው እስካሁን በአማራ ክልል ሆነ በሌሎች ነዛት እያጋለ ሲሞከር ከርሞ አገርም ረከባ ጥፋ ሲመረቁ እዚህ ነው። እሺ፣ የስነ ስርዓት ጥያቄ ስላለ እሱ ላይ አሁን ከዚህ በፊት የተናገሩ የተከበሩ ምክር ቤት አባል ምክር ቤቱን እየወነጀሉ ስለሆነ እኛ ይሄንን አስቸኳይ አዋጅ በጽንፈኛው እንጂ በአማራ ህዝብ ላይ አይደለም እና ይሄ መስተካከል አለበት። አመሰግናለሁ። ትክክል ነው። ማሳሰቢያውን ወስደው በዛ አግባብ ሀሳቡን ቢያጠቃልል። አመሰግናለሁ። የተከበረው አፈ ጉባኤ
ይህ ችግር አሁን በቅንነት ለመፍታት ከተፈለገ መፍትሄው እስካሁን በአማራ ክልልም ሆነ በሌሎች የኢትዮጵያ ክፍሎች ሲሞከር ከርሞ አገርን ወደ ከፋ ጥፋት የመራው ወታደራዊ ኃይል መጠቀም ሳይሆን ፖለቲካዊ ውይይት ነው የሚል እምነት አለ። የችግሩ መጀመሪያም መጨረሻም ፖለቲካዊ ነው። አሁን በአማራ ክልል ሰላምና መረጋጋት እንዲመጣ ከተፈለገ እኔ የሚታየኝ አንደኛ መከላከያ ሰራዊት ያለምንም ቅድመ ሁኔታ ወደ ካምፑ ይመለስ፣ ድሮውንም በማይመለከተው ስራ እንዲገባ ተደርጎ በእጅጉ ያከብረው ከነበረው ህዝብ ጋር እንዲጋጭ ወደ መደረጉ ስህተት ነውና መንግስት በራሱ ክፋትና አቅመቢስነት ያጣው ቅቡልነት በመሳሪያ ኃይል ለማስመለስ መሞከር የጥፋት መንገድ ነው። ሰራዊቱን ከህዝቡ ጋር አታቆራርጡት የሚል እምነት አለ። አሁንም ጨርሶ ሳይመሽ ህዝብን ከማሳደድ ወጥቶ ወደ ካምፕ የሚመለስበት ሁኔታ መፈጠር አለበት። ከሶስት ወር በፊት የመከላከያ ሰራዊትን የአማራ ህዝብ ጠባቂው አድርጎ የሚመለከት ህዝብ የነበረ ነው። ምክር ቤቱ ቆሙ ነው መጠየቅ ያለበት። አሁን ለምን ተፈጠረ? አሁን መከላከያ ሲመጣ ያጠፋይ ነው ብሎ ለምን ስጋት ውስጥ ገባ? ይሄ በአግባቡ መጤን አለበት የሚል እምነት አለ። ሁለተኛ የአማራ ህዝብና የብልጽግና ፓርቲ ግንኙነት በማይጠገንበት ደረጃ ስለተበጠሰ በአስቸኳይ ሁሉንም የአማራ ኃይሎች ያቀፈ ጊዜያዊ አስተዳደር በማቋቋም ችግሩን ማቃለል ይቻላል የሚል እምነት አለ። ሶስተኛ በአማራ ላይ የሚደርሰውን ዘርፈ ብዙ ጥቃት የተቃወሙና አካሄድ ጥያቄ እሺ፣ ብዙ ላለው አንዴ የተከበራችሁ እንደማመት የተከበሩ አቶ ገዱ አካሄዱ ስታይ አይደለም፣ ክልሉን ሲያስተዳድሩ የቆዩ ኖት፣ ብዙም የሚያውቁት ነገር አለ። አሁን የተነሳ ያለው ከአጀንዳው ውጭ ነው። ወደ አጀንዳው ተመልሰው ካነሱ ያንሱ ያለ፣ በለዚያ ግን ደንባችን ላይ የሆነን አካል ብሌም ለማድረግ ዲፌም ለማድረግ ወይ ለማነሳሳት ህዝብን የሚደረግ እንትን በምክር ቤት ደረጃ አይፈቀድም። ያ ስላለ ሌላ መድረክ ላይ ቢያነሱ ሀሳቡን መብቶት ነው። እዚህኛው ላይ ግን ከአዋጁ ጋር ተያይዞ ብቻ የሚያነሱ ከሆነ አንድ ደቂቃ ሰጦታለሁ። በጣም አመሰግናለሁ። የተከበረው ምክትል አፈ ጉባኤ ብጨርስ ችግር የለው፣ የጋራ ችግራችን ለመፍታት ነው እያቀረብኩ ያለው። ከአስቸኳይ ጊዜ አዋጁ ከታወጀበት ጊዜ ጀምሮ በአዋጁ ስነስርዓት በተግባር እንደሚታየው የተከበረዋል። የስነስርዓት ጥያቄ ዝም አለ። ስነስርዓት ጥያቄ የስነስርዓት ጥያቄ